የምናኔ ህይወት በብዙ መንገድ ሊጀመር ይችላል። አንደኛው ከመጀመሪያውኑ ወደ ትዳር ሳይገባ በድንግልና እያሉ ከዚያው በድንግልና ህይወት ወደ ምናኔ ህይወት ወደ ምንኩስና ሊገቡ የሚችሉበት ሁኔታ አለ። እንግዲህ በብዙ መልኩ ተገልጿል። ጌታችን ይሄ በማቴዎስ 19 ላይ ከእናታቸው ማህፀን ጃንደረባ የሆኑ አሉ፣ ሰዎች ደግሞ ጃንደረባ ያደርጓቸዋሉ እያለ የተናገረዋል። እና ራሳቸው ከመጀመሪያውኑ ራሳቸውን ለዛ አሳልፈው የሚሰጡ ለምናኔ ህይወት የሚያዘጋጁ አሉ፣ ወደ ትዳር ከመግባታቸው በፊት ማለት ነው። እና ከእናታቸው ማህፀን ጀምሮ ለዚህ የተለዩ ይኖራሉ። እግዚአብሔር መንፈስ ቅዱስ ለተለየ አገልግሎት ስለሚጠራ ይሄ ምንም አዲስ አይደለም። በመጽሐፍ ቅዱስም የነ ኤርሚያስን የነ መጥምቁ ዮሐንስን ልናይ እንችላለን። ኤርሚያስን ከእናተ ማህፀን ለየው ይለዋል። ከእናተ ማህፀን ቀደስኩ መረጥኩ ይለዋል። እና እግዚአብሔር እንደዛ ሊመርጥ ይችላል። እንደገና ደግሞ ሰው ደግሞ ጃንደረባ ያረጋቸዋሉ ይላል። ሰው ጃንደረባ ያረጋቸው ማለት ስለ አካል መጉደል አይደለም የሚያወራው፣ እንደ በስለት አካላቸውን ስለጎደለባቸው ሰዎች አይደለም የሚያወራው። መምህራነ ወንጌል በቃለ እግዚአብሔር ስለት ከልባቸው ላይ ያለውን ሸለፈት ቆርጠው የጣሉላቸው፣ በዛ የተነሳ ይችን ዓለም ንቀው ወደ ምናኔ ህይወት የሚገቡ አሉ። እና እንደገና ደግሞ ወደ ትዳር ከገቡ በኋላ በትዳር ውስጥ ከኖሩ በኋላ በተለያየ ምክንያት ወይ የትዳር አጋራቸውን በማጣት ሊሆን ይችላል፣ ወይ ትዳር ላይ በሚያጋጥም ስህተት ያንን ነገር ለመቀበል ካለመቻል የተነሳ ያው በቃ ይሄን ነበር ትዳር ብዬ የገባሁበት ይሄ ካልሆነ ይቅር ብለው ወደ ምናኔ ህይወት ቢገባሉ። ይህን ስል ምንድን ነው፣ ትዳር ውስጥ ከተገባን በኋላ ወደ ምናኔ ህይወት ሊመጣ የሚችልባቸው ምክንያቶች ሊኖሩ ይችላሉ። ሊመጣም ይችላል፣ ግን ዝም ብሎ እኔ ስለፈለግኩ ተብሎ ብቻ ግን የሚኬድ ነገር አይደለም። መጽሐፍ ቅዱሳዊም ነው። ለምሳሌ እነ ሄኖክን ታሪክ ብናይ በመጀመሪያ እንግዲህ የምናኔ ህይወትን ፍንጭ ያየንባት በሄኖክ ታሪክ ነው። እና ሄኖክ በትዳር ከኖረ በኋላ ከዚያ በኋላ ነው አካሄዱን ከእግዚአብሔር ጋር አደረገ። እግዚአብሔር ሰወረው፣ አልተገኘም። አባቶቻችን በደብር ቅዱስ ሱባኤ ይዞ ይኖር ነበር። የምናኔ አይነት ህይወት ነበር የሚኖረው ሄኖክ። ከዛ እግዚአብሔር ሰወረው፣ አልተገኘም። እንግዲህ ባለትዳር ነበረ። ከዛ ወጥቶ ነው ሄኖክ በዚህ አይነት ህይወት ውስጥ የገባው። ደግሞ ከመጀመሪያውም እንዲህ ከእናታቸው ማህፀን ጀምሮ የተለዩ ደግሞ እናያቸዋለን። እንደነ ነቢዩ ኤልያስ እንደነ መጥምቁ ዮሐንስ አይነቶች ደግሞ እናያለን። በቃ ራሳቸውን ገና ከእናታቸው ማህፀን በበረሃ ሄደው የሰው ከሰው የተለየ እንደውም እንደ መጥምቁ ዮሐንስ ያሉት ሰው ሴት የፈተለችውን ሳይለብሱ ሴት ያበሰለችውን ሳይቀምሱ የኖሩ ናቸው። የሚበላው የበረሃ ማርና አንበጣ ነበር፣ ልብሱ የግመል ጠጉር ነበር ይለዋል። በዚህ አይነት የምናኔ ህይወት ኖሯል። ይሄ የራሱ መንገድ ነው እና ምናኔ ሰው እንዳልኩ በብዙ መንገድ ሊገባ ይችላል። የህይወት ምርጫ ነው ግን ይሄ ምናኔ። ልክ ትዳር የህይወት ምርጫ እንደሆነ ሁሉ ምናኔም የህይወት ምርጫ ነው። አንዱ መጠንቀቅ ያለብን ባለትዳሮች የምናኔን ህይወት መንቀፍ ማቃለል የለብንም። የምናኔን ህይወት የመረጡ ሰዎች ደግሞ የባለትዳሮችን ወይም የትዳርን ህይወት የጋብቻን ህይወት መንቀፍ ማቃለል አይጠበቅባቸውም። ይሄ በጥንቃቄ ሊያዝ የሚገባ ነው። በቤተ ክርስቲያናችንም ትምህርት የተከለከለ ነው። አንድ ሰው የምናኔን ህይወት መርጫለሁ፣ መነነ ማለት ናቀ ነው። ምናኔ የልብ ነው፣ የእግር አይደለም። ምናኔ ስፍራ የመለወጥ ጉዳይ አይደለም። የምትኖርበትን ስፍራ የመለወጥ ጉዳይ አይደለም። ይሄ የህይወት ዘይቤን የመለወጥ ጉዳይ ነው ምናኔ። እና ብዙ ሰዎች ምናኔ የሚመስላቸው ስፍራ መለወጥ፣ ቦታ መለወጥ ነው ይመስላቸው፣ ግን አይደለም። ይሄ ከልብ የሆነ የህይወት ዘይቤ ለውጥ ነው ምናኔ ማለት። እና አንድ ሰው አይ ትዳር ይቅርብኝ በምናኔ ነው የምኖረው ካለ ትዳርን ንቆ ተጸይፎ ባለትዳር የሆኑትን ሁሉ ወይም በጋብቻ በዚህ ዓለም የሚኖሩትን ሁሉ እንደ ዓለማውያን ቆጥሮ እንደ ኃጢአተኞች ቆጥሮ ከእግዚአብሔር መንግስት በአፋ እንደሚቀሩ ቆጥሮ አይደለም መሆን ያለበት። ሲጀመር መናንያን ባለትዳሮች ከሌሉ መናንያንም አይኖሩ። መናኝ የሆኑት እኮ የሚወጡት ከትዳር ነው። አሁን በቤተ ክርስቲያናችን በምናኔ ህይወታቸው ሁላችንም በቃል ኪዳናቸው በምልጃቸው በጸሎታቸው የምንጠቀምባቸው አባቶች እናቶች የትዳር ውጤቶች ናቸው። እንግዲህ ምናኔን የጀመራት አባንጦንስ ነው ብንል እንደ ይሄ አሁን ምንኩስና ብለን በምንወስደው የጀመራት አባንጦንስ ብንል ያው ከትዳር የተገኘ ነው። ከትዳር ያልተገኘ እንግዲህ ሰው ከትዳር ያልተገኘ ብለን ልንጠራው የምንችል ሰው የለም አይደለም። ሰው ከሆነ እነ ሄኖክም ቢሆን ያው ነው።
በብሉይ ማለት ነው። እነ ኤልያስም እነ መጥምቁ ዮሐንስም ቢሆኑ ያው ናቸው። ከዛ በኋላም በመጣው በሐዲስ ኪዳን ውስጥ በታየው ይሄ የምናኔ ህይወት ትዳርን ንቀህ ትዳርን አቃለህ የምትሄድበት ህይወት አይደለም፣ ምርጫ ነው። እዚህ አንዱ አንዱን መናቅ ያገቡት የምናኔን ህይወትን እንደው አቃሎ ማየት ወይም ደግሞ እንደው የተለየ ከሰው ጋር የማያኖር ጠባይ ያላቸው ሰዎች ወይም በጋብቻ ለመኖር የአቅም ውስንነት ያለባቸው ሰዎች የሚገቡበት አይነት አድርጎ ማየት ተገቢ አይደለም። በምናኔ ደግሞ ለመኖር የወሰኑ ሰዎች ደግሞ በጋብቻ የሚኖሩትን ሰዎች እንደ ዓለማዊ እንደ ሀጥ ቆጥሮ መጸየፍም ደግሞ የተገባ አይደለም። ሁሉም ሊጠነቅቅበት የሚገባ ነገር ነው። እንደውም በፍትሐ ነገሥት የጋብቻን ህይወት ምንኩስናን ወይም የምናኔን ህይወት ከመውደዱ ወይም ለመኖር ከመፍቀዱ የተነሳ የጋብቻን ህይወት ዝቅ አድርጎ አቃሎ ነቅፎ የሚያስተምር ጋብቻን ትዳርን እንደ ርኩሰት ነው፣ መንግስተ ሰማያትም ከመግባት ይከለክላል ብሎ የሚያስተምር ሰው ቢኖር ያ ሰው ይወገዝ ነው የሚለው። ይወገዛል። ያ በጣም ክልክል ነው። ቅዱስ ጳውሎስም በዚህ በጢሞቴዎስ መልእክቱ ምዕራፍ 4 ላይ ጋብቻን ይነቅፉ የነበሩትን በዛን ጊዜ እነዚህ ኖስቲክስ የሚባሉ ይሄ ከእውቀት ጋር በተያያዘ በጣም ራሳቸውን የተለየ የክርስትና ዘውግ አድርገው ኑፋቄ ነበር፣ ከባድ ኑፋቄ። ቤተክርስቲያን በመጀመሪያዎቹ መቶ ክፍለ ዘመናት በጣም ያመሰ ኑፋቄ ነው እና ይሄ ኖስቲሲዝም የሚባል እነሱ አንዱ አስተምሯቸው ጋብቻን እርኩሰት ነው ብለው ማሰብ ነው። እንደውም ከሴት ጋር መገናኘት ጋብቻ በጣም እርኩሰት ነው። ትንሽ ትምህርታቸው ውስጥ ዱዋሊዝም የሚባል ይሄ ምንታዊ ትምህርት ነበረባቸው፣ ደግ አምላክና ክፉ አምላክ የሚሉት እና ደግ አምላክ በጎ ነገርን ሲፈጥር ክፉ አምላክ ክፉ ነገርን ይፈጥራል፣ ደግ አምላክ ብርሃንን ሲፈጥር ክፉ አምላክ ጨለማን ይፈጥራል፣ እንዲህ አይነት ነገር እና ከዚህ የተነሳ ከሴት ጋር መገናኘት ጋብቻን እንደ ነውር እንደ እርኩሰት ነበር የሚቆጥሩት እና ቅዱስ ጳውሎስ እነዚህን ጋብቻን የሚነቅፉትን ሰዎች ያጋንንት ትምህርት ነው ትምህርታቸው ብሎ ነው ያስቀመጡት። ምክንያቱም ጋብቻን መንቀፍ የእግዚአብሔርን ስራ መንቀፍ ነው ወይም እግዚአብሔርን መንቀፍ ነው። ስለዚህ ጋብቻ የእግዚአብሔር ፈቃድ ነው። ጋብቻ የእግዚአብሔር ሀሳብ ነው። ጋብቻ የእግዚአብሔር ስራ ነው። ለምን ሰዎች ይበዙ ዘንድ አባቶቻችን በዚህ ነው በአመክንዮ በዚህ በጸሎተ ሃይማኖት አመክንዮ ምንለዋል እና በዚያ ላይ አባቶቻችን ሰዎች ይበዙን ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋለን። የፈጠራቸው እግዚአብሔር ነው። አዳምና ሔዋንን የፈጠረው እግዚአብሔር ነው። በእነሱ መካከል ያለውን ግንኙነት የጋብቻ ግንኙነት እንዲሆን ያደረገው የአባትና የልጅ ወይም የእናትና የልጅ ወይ የእህትና የወንድም አላደረገውም እግዚአብሔር። የባልና የሚስት እንዲሆን ያደረገው እግዚአብሔር ነው። ስለዚህ ጋብቻን መንቀፍ ሰሪውን እግዚአብሔርን መንቀፍ ነው። የጋብቻን ሀሳብ መንቀፍ የጋብቻን ሀሳብ የወጠነውን ጋብቻ የሚባለውን ነገር የፈቀደውን እግዚአብሔርን መንቀፍ ነው። ያ ደግሞ እግዚአብሔርን የሚነቅፍ ትምህርት ደግሞ ወይም የእግዚአብሔር የሆነውን ሀሳብ የሚነቅፍ ደግሞ ምንጊዜም ያጋንንት ትምህርት ነው እና ቅዱስ ጳውሎስ ያጋንንት ትምህርት ነው ይለዋል። ይሄ ጋብቻን መንቀፍ ያጋንንት ትምህርት ነው እና ለዚህ ነው አባቶቻችንም ጋብቻን ነቅፎ እርኩሰት ነው መንግስተ ሰማያት ከመግባት ይከለክላል ብሎ የሚያስተምር እሱ ይወገዝ ብሎ የተናገረው። ስለዚህ በዚህ ልክ ነው እኛ ሰው ጋብቻ ላይ ወደ ጋብቻ ሲገባ ምንኩስናን ሳያቃልል ወደ ምናኔ የሚገባው ደግሞ ጋብቻን እንደ ርኩሰት ሳይቆጠር ሳይነቅ መሆን አለበት። በቤተ ክርስቲያናችን ከሚታወቁ ታላላቅ አባቶች አንዱ የሆነው አግናጢዎስ ምጥውል አንበሳ እንዲህ ብሎ ይናገራል። ማንም ስለ ድንግልና ክብር ትዳርን በማቃለል አይናገር። ስለ ድንግልና ክብር ሲናገር የድንግልናን ክቡርነት እንዲሁ ይናገር እንጂ የድንግልና ክብር ከትዳር ክብር ይበልጣል ብሎ በመናገር በትዳር የሚኖሩትን ሰዎች አያሳቃቸው። የባልና የሚስት አንድነት እንደ ክርስቶስና ቤተ ክርስቲያን አንድነት ነውና ይላል። ምንጊዜም ባልና ሚስት በዚህ ምድር ሲኖሩ ባልና ሚስት የክርስቶስንና የቤተ ክርስቲያንን አንድነት እየተረኩ ነው የሚኖሩት በህይወታቸው ያንን እየተረኩ ያንን እየገለጡ ነው የሚኖሩት። ስለዚህ አያቃል፣ ማንም ሰው አያቃል እንዲህ ብሎ አግናጢዎስ ምጥውል አንበሳም ይህንን ምክር ይመክራል። ስለዚህ አንድ ሰው ከሁለት አንዱን መርጦ የምናኔ ህይወትንም ሆነ የጋብቻን ህይወት የትዳርን ህይወት መርጦ ሲገባ ያ ህይወት የምናኔውም ህይወት ይሁን የትዳሩም ህይወት የጋብቻውም ህይወት ይሁን ከዛ ሰው የሚጠብቅበት ኮሚትመንት እንዳለ ማወቅ አለበት። አሁን ብዙ ጊዜ የምንፈልጋቸውን ህይወቶች እነዛን ህይወቶች ያለ ኮሚትመንት ነው የምንፈልጋቸው። ህይወቱን እንፈልገዋለን። በዛ ህይወት ውስጥ የሚጠበቅብንን ኃላፊነት የሚጠበቅብንን ኮሚትመንት ግን እንጠላለን። ብዙ መነኮሳት ማየት ብርቅ አይደለም፣ ግን
ያንን ምንኩስና ወይም ምናኔው የሚጠይቀው ቀውን ህይወት ይኖሩታል ወይ ነው ትልቅ ጥያቄ የሚሆነው። ለምን ያ ህይወት የራሱ የሆነ የአኗኗር ዘይቤ አለው፣ የሚጠይቀው ነገር አለ መናንያን የሆኑ ሀብት እንዲያፈሩ አይጠበቅም። መናንያን የሆኑ ለስልጣን እንዲሽቀዳደሙ አይጠበቅም። መናንያን የሆኑ ስለሚለብሱት ስለሚጎርሱት መጨነቅ አይጠበቅም። መናንያን የሆኑ በዓለም ካሉ ሰዎች ጋር አብረው ተቀላቅለው ከጸሎት ከመንፈሳዊ ተጋድሎ መጻሕፍትን ከመመልከት ከተግባረ ዕለት ተዘናግተው መታየት አይጠበቅም። መናንያን እንቅልፍ ማብዛት አይጠበቅም። መናንያን ዋዛ ፈዛዛ፣ ከሰው ጋር ብዙ ማውራት፣ ከሰው ጋር ብዙ መገናኘት። ሌላው ቀርቶ መናንያን እኮ እንኳን ዓለማዊ ጨዋታ ነገራተ እግዚአብሔርን እንኳን በመጠን ነው መጫወት ያለባቸው። መነኩሴ ለፍላፊ መሆን የለበትም፣ ብዙ አውሪ መሆን የለበትም። አሁን በዚህ ልኬት እንደዚህ ምናኔው የሚጠይቀው ልኬት ስናስቀምጥ ነው እንግዲህ ማኔቴ ቀልፋሬስ እንዳለው ቀለህ ተገኘህ እንደተባለው እንጂ አንድን የህይወት ዘይቤ መጀመር ከባድ አይደለም፣ ወይም አንድ የህይወት ዘይቤ ውስጥ መግባት ከባድ አይደለም። ከባድ የሚሆነው ምኑ ነው? ያን ህይወት የተቀበልከውን ህይወት ልትኖረው ቃል ኪዳን የገባህለትን ህይወት እኔ የመረጥኩት ህይወት ይሄ ነው ያልከው ህይወት ካንተ የሚጠይቀውን ሆነ መገኘት ነው ከባዱ ነገር። ትዳርም እንደዛው ነው። ትዳርም እንዲህ ስታየው፣ በሰው ላይ ስታየው ደስ ሊል ይችላል። ሰው በብዙ ምክንያት በራሱም ተነሳሽነት በማህበረሰብ ጫና፣ በቤተሰብ ጫና፣ በኢኮኖሚ ጫና፣ በብዙ ነገር ወደ ትዳር ሊገባ ይችላል። ትዳርን ተመኝቶ ወይም የትዳርን ህይወት ፈልጎ መግባቱ ብቻ አይደለም፣ ያ ትዳር የሚባለው ህይወት ከሱ የሚጠብቀውን ነገር ሆኖ መገኘት አለበት። የሚጠብቀው ነገር አለ። የትኛውም ህይወት ከኛ የሚጠብቀው ነገር አለ። መርጠህ ከገባ በኋላ አሁን ምርጫ አይደለም፣ የሚጠበቅብህ ነገር ነው። ከአንተ የሚጠበቅብህን ነገር መወጣት አለ እንጂ ሰው ስላገባ ብቻ ዝም ብሎ ስላገባ ብቻ በትዳር የሚጠበቅበትን ኮሚትመንት እየተወጣ ነው ማለት አንችልም። ያንን ማወቅ አለባቸው። ቅዱስ ጳውሎስ በዚህ በቆሮንቶስ 7 ላይ ጋብቻን በተመለከተ አንደኛ እንደው ሁሉን ዝርዝር ባንናገር የመልእክቱን ሙሉ ጭብጥ ለማየት ስንሞክር አንደኛ ቅዱስ ጳውሎስ እዛ መልእክቱ ላይ ያስቀመጠው ማግባትም ሆነ አለማግባት የግለሰቡ ፈቃድ እንጂ ምርጫው ለግለሰቡ የተተወ እንጂ ትእዛዝ አለመሆኑን አስቀምጧል። እግዚአብሔር እኛን አግቡም ብሎም አላዘዘም፣ እንዳንኖርም አላዘዘም። ለእኛ ነው የተወ ምርጫውን። እራሱን ፈትኖ ሰው የበለጠ ለየትኛው ህይወት ነው ራሴን መስጠት የምፈልገው የሚለውን ራሱን ፈትኖ ወደዛ መግባት ይችላል። ሁለቱንም ግን ለመፈተን የምናኔ ህይወት ይሻለኛል ወይ የትዳር ህይወት ይሻለኛል የሚለውን ለመፈተን ደግሞ ሁለቱንም ማወቅ ያስፈልጋል። ስለ ሁለቱም ከሚያውቁ ሰዎች ምክር መጠየቅ ይፈልጋል። በሁለቱም ጉዳዮች ላይ በቂ መረጃ ለማግኘት ማንበብ ይጠይቃል። የበለጠ ደግሞ እኛ ያሰብነውን የተዘጋጀነውን ነገር የአቅማችን ምክርም ጠይቀን መጻሕፍትን ማንበበን ከተዘጋጀን በኋላ ፈቃደ እግዚአብሔር እንዲሆን ደግሞ መጠየቅ ያስፈልጋል። እና ብዙዎች አሉ የምናኔ ህይወትን እየፈለጉ በቤተሰብ ጫና የሚሆን በፍራቻ የሚሆን በምን ወይም የሚመራቸው ሰው ወደዛ ለዛ የሚያዘጋጃቸው ሰው እኛ ጋ አሁን ብዙ የለም። ይሄ እውነት ለመናገር እኛ ጋ ከቀን ቀን ይሄ የምንኩስናውን ህይወት አጓጊነት የምንኩስናውን ህይወት አስደናቂነት ለወጣቱ እያስተዋወቁ በፈቃድ ከልብ በሆነ ምናኔ ወደዛ ህይወት የማስገባት አካሄዱ ለግለሰቡ የተተወ ሆኗል እንጂ በተቋም ደረጃ የምንሰራው ጠንካራ ስራ የለም። አሁን በሌሎች አብያተ ክርስቲያናት እንደ ግሪክ እንደ ኮፕቲክ አብያተ ክርስቲያናት ቢኬድ በክረምት ወጣቶች፣ የኮሌጅ ተማሪዎች፣ የሃይስኩል ተማሪዎች፣ በየሰንበት ትምህርት ቤቱ ያሉ ወደ ገዳማት ሄደው ጊዜ እንዲያሳልፉ የምናኔ ህይወት ምን እንደሚመስል በደንብ አጥርተው እንዲረዱና እንዲያዩ ይሆንና ለዛ የተሰጠን ብለው ያሰቡ ሰዎች ይቀጥሉበታል። ውጤቱም በጣም ትልቅ ይሆናል። ለምን? ሂደቱን የሚቆጣጠረው የሚመራው ተቋም ነው የሚሆን። እዚህ የተቋማት ክትትል አለው፣ የአባቶች ክትትል በቅርበት አለው፣ የመምህራን ክትትል አለው፣ የቅርብ አባቶች ክትትል አለው። ስለዚህ የማደግ እድሉ እዚህ ግን ስትመለከት በግል ነው ብዙ ጊዜ እንደው ራሱን የቻለ። ስለዚህ ስለምናኔ ህይወት ስለምንኩስና ህይወት ካወራን እውነት ለመናገር አሁን የሚታየው በጣም የሚያሳዝን ነው። እና የምርጫ ይሄ የምርጫ ጉዳይ ነው። ልክ ምንኩስና ምናኔ የራሱ የሆነ ስርዓት አለው። በቀኖና የተደገፈ በደንብ የተስተካከለ ነገር ያለው ነው የምናኔ ህይወት። ያንን ምርጫ ካደረገ ያንን ምርጫው ያደርጋል። የትዳርንም ህይወት እንደዚሁ እንዲፈትን በቤተ ክርስቲያን ቅድመ ጋብቻ ትምህርት ከተሰጠ፣ ድህረ ጋብቻ ትምህርት ከተሰጠ፣ ያገቡ ሰዎች ልምዳቸውን መጥተው የሚያካፍሉ ከሆነ ታላላቆች ለታናናሾቻቸው በዛ ህይወት ያለፉ
ከነሱ ቀጥለው ለሚመጡት ንሚሰጡ በዚህ ዙሪያ ጠንካራ ትምህርት የሚሰጥ ብዙ መጻሕፍት የሚጻፉ ምን ከሆነ አሁን ብዙ ክርስቲያኖች እኮ ትዳራቸውን በዓለማዊ ትዳር ቅኝት ነው የሚቃኙት እንጂ የክርስቲያን ትዳር ምን መምሰል እንዳለበት ቅኝቱን የሚያሳያቸው ጽሑፍ ቅኝቱን የሚያሳያቸው ትምህርት የለም። እዚህ ጥሩ ነው ብለው ያሰቡትን ነው ተከትለው የሚኖሩት። አሁን ግን በደንብ ማሳየት በቃ ምርጫ ስለሆነ በደንብ ካሳዩት ልክ መርጦ ወደ ትዳር ከገባ መርጦ ወደ ምናኔ ከገባ እነዛ ሁለቱ ህይወቶች የመረጠው ህይወት የሚጠይቀውን ነገር ሆኖ ይገኛል ማለት ነው ያዘው። እና ቅዱስ ጳውሎስ ምርጫ ነው ያለው፣ ትእዛዝ አይደለም። ምናኔም ትእዛዝ አይደለም፣ ትዳርም ትእዛዝ አይደለም፣ ምርጫ ነው። ይህንን አስገንዝቧል። ሁለተኛ ያስገነዘበው እንደ ቅዱስ ጳውሎስ ትምህርት ቢቻል ሰው በጋብቻ ራሱን ባያጠላልፍ ጥሩ ነው ይላል። እንደውም በግልጽ ነው የሚናገረው፣ ቢቻል እንደኔ የሆናችሁ ኑሩ ነው። ስለ ሁለት ምክንያት ነው ይህንን የሚለው ቅዱስ ጳውሎስ። አንደኛው ምክንያቴ በትዳር ራሳችሁን አታጠላልፉ የሚለው በሙሉ አቅማችሁ፣ በሙሉ ኃይላችሁ፣ በሙሉ ጊዜያችሁ፣ በሙሉ ልባችሁ እግዚአብሔርን ብቻ እንዴት ደስ እንደምታሰኙ ታስባላችሁ ይላል። ትዳር የያዘ ሰው ግን ልቡ ተከፍሏል። በግማሽ ልቡ እግዚአብሔርን፣ በግማሽ ልቡ ሚስቱን እንዴት እንደሚያስደስት ያስባል ይላል። ስለዚህ ልቡ ተከፍሏል ይለዋል። አሁን ባልተከፈለ ልብ፣ ክት በሆነ ልብ፣ ፍጹም በሆነ ፈቃድና ሀሳብ እግዚአብሔርን ለማገልገል ከፈለጋችሁ በትዳር ራሳችሁን አታጠላልፉ። አሁን አየኸው ትዳር ምን ያህል ትልቅ ኃላፊነት እንዳለበት፣ ትልቅ ኮሚትመንት እንደሚጠይቅ ቅዱስ ጳውሎስ ስለሚያውቅ ነው እያነጻጸረ እየነገረን ያለ። ያንን የምትፈልግ ከሆነ እዚህ ውስጥ አትግባ እያለ ያለ። ሁለተኛው ሌላው ምክንያት ያመጣው በትዳር የሚኖሩ ሰዎች በዚህ ዓለም ሲኖሩ መከራ ይበዛባቸዋልና አዝንላቸዋለሁ ይላል። በቃ በዚህ በስጋቸው መከራ ያገኛቸዋል። ልክ ነው። በትዳር ውስጥ ብዙ የብርሃንና የጨለማ ጊዜያት ይመጣሉ። የማግኘትና የማጣት ልጆች ይኖራሉ። ትዳር በብዙ ይፈተናል። ልጅ በማጣት የሚፈተንበት ጊዜ አለ። ልጅ ስናገኝ ደግሞ ልጆች ይታመማሉ። ልጆች ማሳደግ ዓለሙ ልጆችን ሊስብብህ ይሞክራል። እንደ ክርስቲያን ስርዓት ልጆችን ለማሳደግ ጥረት ስታደርግ ብዙ ከባድ ልጆችህ ራሳቸው እነሱ ተፈትነው ለአንተም ፈተና ይሆንብሃል። ልባቸው ወደዛና ወደዚህ በመሳብ የዓለሙ ነገር ያጓጓቸዋል። ክርስትናው ከዓለሙ ሊለያቸው ሊያወጣቸው ይሞክራል። በዛ መካከል በወላጆቻቸውና በጓደኞቻቸው ከሁለቱ የማንን ሀሳብ ልቀበል በሚል ውስጥ በሚኖራቸው መፈተን አንተንም ወላጅንም ይፈትኑታል። በጤናቸው ጤና የማጣት ነገር ይኖራል። የሚፈልጉትን ነገር አለማወቅ ብዙ ነገር አለው እና ይሄ ራሱ እንደሚያከብድ ሸክም እንደሚሆን በስጋ ትዳር የያዙ ሰዎች በስጋ መከራ እንደማያጣቸው ስለሚናገር በስጋ መከራ ይሆንባቸዋልና አዝንላቸዋለሁ። እንግዲህ ስለ ሁለቱ ነው። ግን በዋናነት ምንድን ነው የምናኔው ህይወት ከትዳር ይልቅ የተመረጠበት ምንድን ነው? በክት ልቡና፣ በፍጹም ልቡና፣ በቃ ባልተከፈለ ልቡና እግዚአብሔርን ማገልገል ይቻላል ነው እንጂ ቅዱስ ጳውሎስ ጋብቻ ኃጢአት ነው፣ ጋብቻ ነውር ነው፣ ጋብቻ ርኩሰት ነው አላለም። እንደውም ሰው ከሚፈተን ያግባ ነው ያለው። በቃ በምኞት ከመቃጠል ቢያገባ ይሻላል ነው የሚለው። ሌላው ቅዱስ ጳውሎስ እዚህ መልእክቱ ላይ ያስቀመጠው ነጥብ ጭብጡ ምንድን ነው? ሰው በምኞት ከሚቃጠል ራሱን መግዛት የማይቻለው ከሆነ ያግባ፣ ስለ ዝሙት ጠንቅ ያግባ። ያ ካልሆነ ራሱን መግዛት የማይቻለው ከሆነ በምኞት ከተቃጠለው ወደ ዝሙት ኃጢአት ሊወድቅ ስለሚችል ያ እንዳይሆን ራሱን ይጠብቅ። በምን? በጋብቻ። ሰው ከዝሙት በምናኔ ራሱን ይጠብቃል፣ በተጋድሎ በቃ ዝሙት ፈተና ስቶ አሁን የመነነ ሰው ዝሙት ፈተና ስትሆንበት በጾም በጸሎት በትግሃ ሌሊት በስግደት ዝሙትን ፊት ይነሳታል። በጋብቻ ህይወት ያለ ሰው ደግሞ ሚስት ስላለችው ጋብቻው በራሱ በዝሙት እንዳይፈተን አጋዥ ይሆነዋል፣ ይጠብቀዋል። እና ያ ግን እንዲሆን ምንድን ነው አሁን ቅድም እናታችን ወዳሉ ስንመጣ ትዳር ላይ ሆነው ምናኔን የሚያስቡ ከሆነ አሁን እዚህ ላይ አንድ ችግር የሚፈጠረው ምንድን ነው? ቅዱስ ጳውሎስ ስለ ዝሙት ምክንያት ስለ ዝሙት ጠንቅ እንዳይፈትናችሁ አትለያዩ ብሏል። ያለ ትዳር አጋር ፈቃድ፣ ያለ ትዳር አጋር ስምምነት፣ ያለ ነፍስ አባት ፈቃድና ምክር ዝም ብሎ እየተነሱ ገዳም ሄዶ መክረም አንደኛ ለራስም ልክ አይደለም፣ ሁለተኛ የትዳር አጋርንም ለዝሙት ማጋለጥ። ለምን? ስለ ዝሙት ጠንቅ እንዳይፈትናችሁ አትለያዩ ብሎ የትዳር አጋርህን መጠበቅ በሚገባህ ነገር ሳትጠብቅ እየጣል ከሄደህ ነገ የዝሙት ነገር ቢሰማበት ተወርቶበት እንኳን ሲሰማ ጣትህን መጠቆም አትችልም። ለምን? አጋልጠ ሄድከው አንተ ነህ። በከፈትከው በር ላይ ሌባ ገብቶ ቢዘርፍ ለምን ዘረፈ ማለት አይቻልም። አስቀድመ የትዳር ጓደኛህን ለዝሙት አጋልጠው። ለምን? ራሱን ፈትኖ እሱ በጋብቻ ብሎ ነው የሚኖረው። ያንን በጋብቻ የሚኖረውን ሰው ተማምኖ ነው እየኖረ ያለው። ያንን አስቦ የገባን ሰው አንተ የራስህን ፍላጎት ብቻ እየተከተልክ
ካጋለጥከው በኋላ በሚመጣው ነገር ያ ሰው የሚጠየቀውን ያህል አንተም ተጠያቂ ነህ። አብራችሁ ሁኑ ያለው ይህን ባል ለሚስቱ የሚገባትን ያደርግላት፣ ሚስትም ለባሏ የሚገባውን ታደርግለት። ለጸሎት ለመትጋት ተስማምታችሁ ካልሆነ በስተቀር እርስ በርስ አትከላከሉ። አንዱ ብቻውን ተነስቶ እኔ ብቻዬን ሱባኤ ይዛለሁ ማለት አይችልም። ትዳር ላይ ከሆነ በቃ እኔ ብቻዬን ሱባኤ ይዛለሁ 15 ቀን ገዳም ከርሜ እመጣለሁ፣ ወር ገዳም ከርሜ እመጣለሁ ማለት አይቻልም። በትዳር ከሆነ አይቻልም። የመጀመሪያው የትዳር አጋር ስምምነት መኖር አለበት። ሁለተኛው ያ በነፍስ ምክርና ፈቃድ ያስፈልጋል። ለምንድን ነው የምትሄደው? ለምንድን ነው የምትሄጂው? ሱባኤ ገዳም ለምንድን ነው የምትሄደው? ለምንድን ነው የምትሄጂው? መጠየቅ አለበት። በቂ ምክንያት ለነፍስ አባት መቅረብ አለበት። ያ የምናቀርበው ምክንያት ለነፍስ አባታችንም ለትዳር አጋራችንም አሳማኝ ሆኖ መገኘት አለበት። አንዳንድ ጊዜ የትዳር አጋርም የነፍስ አባትም አይቻልም ብለው ሲከረክሉ ነፍስ አባትንም የትዳር አጋርንም እንደ ዓለማውያን የመቁጠር አለ። እናንተ የነፍስ ነገር እንደ የዛሬ ቄስ የሚሉ አሉ። እንዴ ሱባኤ ሊያዝ ገዳም ሊል ሲባል እንዴት ቄስ ሆኖ እምቢ ይላል? እንዴት ይከለከላል? የሚሉ አሉ። አዲስ ክርስቲያን ከሊቀ ጳጳስ ይበልጣል እንደሚባል በቃ እንደዛ ራሳቸውን ከጳጳሱም ከቄሱም በላይ አድርገው ራሳቸው የሚያስቀምጡ ምዕመናን አሉ። ይሄ ትቢት በራሱ ይጥላቸዋል። በቃ ይሄ ትቢት በራሱ ይጥላቸዋል። በገዳም ያሉ መናንያን አሉ። በከተማ ያሉ ወይዛዝርትን፣ በከተማ ያሉ መኳንንትን፣ እነዚህ ግለሰቦችን ስልክ እያያዙ ነይ እንጂ ና እንጂ እያሉ ተግባራቸውን እንዳይፈጽሙ፣ የትዳር ኃላፊነታቸውን እንዳይወጡ፣ ልጆቻቸውን ሰርተው ቀጥተው እንዳያሳድጉ በአመት ሁለቴ ሶስቴ አራቴ ወደ ገዳም እየጠሩ ወር ሁለት ወር እያስቀመጡ የሚሸኙ ልክ አይደለም፣ አይደረግም እንደዚህ። እንደውም ምዕመናን እንኳን እንሄዳለን ቢሉ ሶስት ቀን አንድ ቀን ሶስት ቀን ቢበዛ አንድ ሱባኤ ከቆዩ በኋላ ወደ ትዳርሽ ተመለሽ፣ ወደ ትዳርህ ተመለስ፣ ወደ ልጆችሽ ተመለሽ፣ ወደ ልጆችህ ተመለስ፣ ወደ ቤተሰብህ ሂድ ሂጂ። እዛም ያለው ኃላፊነት ነው። መጀመሪያ መርጠሽ መርጠ የገባህበት ነው። ያን ኃላፊነት ካልተወጣህ እዚህ የምትጸልየውና የምትሰግደው ብቻውን በቂ አይደለም። ሂድ ብለው እንደውም እነሱ ናቸው ማሰናበት ያለባቸው። መናኝ ሲሆን ለምናኔ የራሱ የህይወት መስመር እንዳለው ሁሉ ሰው ባለትዳርም ሲሆን የትዳር ስርዓት አለው፣ የትዳር መልክ አለው፣ የአኗኗር መልክ አለው። ያንን ጠብቆ ነው መኖር ያለበት፣ መገላበጥ የለበትም። አንዳንዶች ባለትዳሮች እንደ መናኝ ይኖራሉ። ባለትዳር ሆነው እንደ መናኝ የሚኖሩ አሉ። መናንያን ሆነው ደግሞ ለመናኝ የማይገባ አይነት ህይወት የሚኖሩ ደግሞ አሉ። ሁለቱም በየተሰራላቸው ስርዓት በየመረጡት የህይወት መስመር ያንን ጠብቆ መኖር ግድ ነው። ስለዚህ ብዙ ጊዜ ለዚህ የሚዳረጉት ምንድን ነው? መጀመሪያ ራሳቸውን ሳይፈትሹ ምክረ ካህን ሳይጠይቁ እግዚአብሔርን በጸሎት ሳይጠይቁ ምንድን ነው የሚጠበቅብኝ የሚለውን በደንብ ሳያውቁ ሲገቡ አንዱ ችግር ይሆንብናል። ሁለተኛው ደግሞ ይሄ በመሀል የሚመጣ ክርስትና አለ። አንዳንድ ጊዜ ይሄ መሰረት የሌለው ክርስትና ከመጀመሪያውኑ በደንብ ቃለ እግዚአብሔር በመማር በምክረ ካህን ያልታነጸ ክርስትና፣ ድንገት እንደው የተወሰኑ ስብከቶችን በመስማት ብቻ በስሜት የሚነዳ ክርስትና አለ እና እዛ ውስጥ ሲገቡ ሰው የሚነግራቸውን፣ ካህን የሚነግራቸውን፣ መምህራን የሚነግሯቸውን፣ ቤተሰብ የሚነግራቸውን አይሰሙም። ያ ሲሆን ትዳሩን አደጋ ላይ ጥለዋል። የፍቺ ምክንያት ምንድን ነው ተብሎ ሲጠየቁ ገዳም እየሄደች እንዲህ እያደረገች ብሎ እንደ ምክንያት መቅረቡ ራሱ ለቤተ ክርስቲያን ትልቅ እውነት ለመናገር ትልቅ የሚያሳዝን ዜና ነው። ቤተ ክርስቲያን ታፋቅራለች፣ ታከባብራለች፣ ታቀራርባለች፣ የተለያዩትን አንድ ታደርጋለች እንጂ አንድ የነበሩትን የምታለያይ ቤተ ክርስቲያን የለችም እና እስከዛ የሚደረስበት ሁኔታ ይሄ ልክ አይደለም። ሌላ ራሳቸውን መጠየቅ ያለባቸው በፊት ጋብቻን መርጠው እየኖሩ በኋላ ልቤ ወደ ምናኔ አዘነበለ የሚል ነገር፣ ይህንን የህይወት መስመር በውስጣቸው ያለ ፍላጎት ለመቀየር መነሻ የሆነው ምክንያት ምንድን ነው? ያ መፈተሽ አለበት። ምንድን ነው አሁን በፊት ትዳር ትዳር አሰኝቶ አሁን ምናኔ ምናኔ ወደሚል ነገር ለመምጣት ምክንያት የሆነው ነገር ምንድን ነው? ይሄ የዝንባሌ ይሄ የፍላጎት ይሄ የህይወት መስመር የመቀየር ሀሳብ እንዴት ሊመጣ ቻለ? ያ በደንብ መጠየቅ አለበት። ምክንያቶች እንደ ምክንያት የሚሆኑ ነገሮች ማንሳት ይቻላል። ምን ነበር የሚጠብቁት ከትዳር? የሚጠብቁትን ሆኖ ካላገኙት የሚጠብቁት ምን አይነት ነበር? ያ የሚጠብቁት ትዳርስ ትክክለኛ ነው ወይ? ያ መጠየቅ አለበት። እንደዛ አይነት ትዳር አንዳንድ ጊዜ ሊገኝ የማይችል አይነት የሚጠብቁ አሉ። ገነት አድርገው የሚስሉ አሉ። አንዳንዱ ገነት፣ አንዳንዱ ሲኦል ያስመስለዋል። ሁለቱንም አይደለም እና ምንድን ነው የጠበቁት ከትዳር? ምን ነበር የጠበቁት? ያንን አላገኘሁም
ካሉ መጀመሪያ የጠበቁት ልክ ነው ወይ? ሁለተኛው ደግሞ አላገኙም ካሉ ያ ትዳሩ ላይ ያ የሚጠብቁት ነገር እንዳይገኝ የእሳቸው አስተዋጽኦ ምንድን ነው? የፈለገ ነገር ቢሆን ትዳር ላይ አንዱ ብቻ ጥፋተኛ ሊሆን አይችልም። ፐርሰንቱ ሊለያይ ይችላል። ስለዚህ ያ ትዳሬ እንደምጠብቀው ሆኖ እንዳይገኝ የኔ አስተዋጽኦስ ምን ነበረበት ብሎ መጠየቅ ያስፈልገዋል። እንዶ የትምህርቱ የትዳር ስላልሆነ ዝርዝር ሳልገባ ማለት ነው። ወይስ ኃላፊነት ስለከበዳቸው ነው? አንዳንዶች ኃላፊነት ስለሚከብዳቸው ዓለምን የመጋፈጥ አቅም ሲያንሳቸው ምናኔ የሚያስቡ ሰዎች አሉ። እውነት ለመናገር እዚህ የምንኖረውን ህይወት ማሸነፍ ከከበደን ምናኔ ቀላል አይሆንም ለኛ። ለምን? ምናኔም የራሱ የሆነ ከባድ ህይወት ነው። በጣም ከባድ ህይወት ነው። ቁርጥ ጽኑ የሆነ ሰው ይፈልጋል። የቆረጠ ልቡና ያለው ሰው ይፈልጋል። እና እዚህ ያለው ኑሮ ኃላፊነት፣ በትዳር ያለው ኃላፊነት፣ የልጆች ኃላፊነት፣ የትዳር አጋር ኃላፊነት፣ ማህበራዊ ኃላፊነት ሲከብደን ተነስተን የምንሄደው የህይወት ለውጥ አይደል ምናኔ። ለምንድን ነው ሀሳቤን መቀየር የፈለግኩት? ለምንድን ነው የመንፈሳዊ ህይወት እድገት ነው ልንለው አንችልም። እውነት ለመናገር የመንፈሳዊ ህይወት እድገት በዚህ አይገለጥም። ለምን? ትዳር ላይ ሆኖም ለእግዚአብሔር ፍጹም የተገዛ ህይወት መኖር ይቻላል። እግዚአብሔርን ደስ ማሰኘት ይቻላል። እግዚአብሔርን ደስ ለማሰኘት የጀመርነውን አቋርጠን የገነባነውን አፍርሰን መሄድ አይጠበቅም። ለምን? ብዙ ባለትዳሮች እግዚአብሔርን አስደስተዋል በትዳር ህይወት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዘካርያስ፣ እነ ኤልሳቤጥ፣ እነዚህ ሁሉ ባለትዳሮች አልነበሩ እንዴ? እግዚአብሔር ተደስቶባቸዋል። የግድ የወጠነውን ማፍረስ አይጠበቅብን። ስለዚህ ኃላፊነት ስለከበደን ነው ወይ? የኑሮ ሽሽት ነው ወይ? የኃላፊነት ሽሽት ነው ወይ? አሁን ምናኔ ምናኔ ያሰኘን ብዙ ሰዎች ስላሉ ነው። ልክ ኑሮ ሲከብዳቸው ከዚህ ሁሉ ጥዬ ብሄድስ የሚሉ አሉ። መነነ ማለት ናቀ ነው። ዓለምን ንቆ መሄድና ዓለም ስትከብደው ዓለምን ሸሽቶ መሄድ አንድ አይደለም። የመነነ ዓለምን ንቋት መሄድ ሰው ከዚህ ሲሄድ ወደ ገዳም የዓለምን ምንም ነገር ይዞ አይሄድም። ዓለም ግን ገፍትራ ያስወጣችው ያባረረችው መጋፈጥ አቅቶት የሸሸ ግን በልቡ ዓለምን ይዟት ነው ወደ ገዳም የሚሄደው። እና በልቡ ዓለምን ይዟት ከሄደ ገዳም ምን ጥቅም አለው? በልባቸው የመነኑ አዲስ አበባ ዋልድባቸው ነው። በልቡ ናቸው የመነኑ አዲስ አበባ ዋልድባ ነው ለነሱ። ልቡ ያልመነነ ደግሞ ዋልድባ አዲስ አበባ። ይህን ማወቅ አለበት። እዚህ ለምንድን ነው የህይወት መስመር መቀየር የፈለጉት? ወይስ በትዳር አጋር ላይ የሚታይ ጠባይ ፈተና ሆኑብን? ያንን የትዳር አጋራችን ላይ የምናየውን ጠባይ መቋቋም ስላቃተን ነው አሁን ምናኔ የሚለው የመጣው። ከአንተ ጋር ከምኖርስ እንደ ይህንን ጥዬ ብሄድ የሚል ነው። ስለዚህ የአንድ ሰው ጠባይ መሸከም አቅቶት ምናኔን የሚመኝ ከሆነ ሲመንን በዛ በምናኔ ህይወት የሚፈትኑትን ያጋንንትን ውጊያ እንዴት ብሎ ይቋቋመዋል? እንዴት ብሎ ይችለዋል? የአንድ ሰው ጠባይ መቋቋም ያቃተው የነዛን ሁሉ አጋንንት ጾር ፈተና እንዴት ብሎ ሊቋቋመው ነው? ሰው እኮ የፈለገ ቢከፋ ከአጋንንት አይከፋም። ምንም ቢሆን ትንሽ የሆነች በጎ ህሊና ከህሊናው አጠፋም፣ ጸጸት የምትባለው አጠፋም። መንፈስ ቅዱስም ካልካደው በስተቀር ጨርሶ አይለየው። የአጋንንትን ያህል ክፉ ሊሆን አይችልም። ስለዚህ እዚህ ባሪያ ስላሴ የተፈጠረን ሰው ጠባይ መሸከም ያቃተህ የአጋንንትን ፈተና እንዴት ነው የምትቋቋመው? አይሆንም። እና ያንን ሰው ማስተዋል አለበት። ለዚህ ነው የአንድ ሰው ጠባይ መቋቋም አቅቷቸው ጥለው ሲሄዱ እዛም ካለው ለማህበሩ እንደውም ሁከት መነሻ ለነገር መነሻ የሚሆኑ። ስለዚህ እዛም ሄደው የምትመጣዋን ትንሽ ነገር እንኳን መቋቋም አይችሉማ። ያ ደግሞ ከባድ ውጊያ ያለበት ዓለም ነው። በራሱ መንገድ ከባድ እንደውም በዚህ በአባንጦንስ ታሪክ ላይ አባንጦንስ ከበረሃ ወደ ከተማ የገባው በህይወት ታሪኩ ከበረሃ ወደ ከተማ የገባው በህይወት ታሪኩ ሁለት ጊዜ ብቻ ነው ይላል ገድሉ። አንድ ጊዜ ሰማይትነት አለ እስክንድሪያ ሰማይትነት አለ ሲባል ሰምቶ ሰማይትነት ለማግኘት ናፍቆ ሄደ። ሶስት ቀን ሙሉ እኔ ክርስቲያን ነኝ እያለ ቢጮህ ዋናው አገረ ገዡ ክርስቲያኖችን እየለቀመ የሚፈጃቸው አገረ ገዡ በር ላይ ሄዶ ክርስቲያን ነኝ እያለ ቢጮህ ወታደሮች ገልመጥ እያሉ እያዩ ጥለውት ሄዱ። ሶስት ቀን ሙሉ ዋላ አደረ ክርስቲያን ነኝ እያለ እየጮኸ። የእግዚአብሔር መልአክ እንጦንስ አልተፈቀደልህም ሂድ ወደ በረሃ አለው። እንግዲህ ያልተፈቀደለት ሰማዕትነትን ያንተ መስመር ያ ነው ነው ያንተ መስመር ሰማዕትነት አይደለም ምናኔ ነው ሂድ አለው። በዚህ እያዘነ ሄደ። ሁለተኛ ከገዳሙ የወጣበት ምክንያት አሪዎስ ተነስቶ በቤተ ክርስቲያን ላይ ትልቅ ሁከት ያስነሳ ጊዜ መናንያኑን ሁሉ በበረሃ ያሉትን ሁሉ የኔን ሃይማኖት ነው የሚያምኑት አይነት ነገር ወደ ህዝቡ ውስጥ መርዝ ይረጭ ነበር፣ እንደዚህ አይነት መርዝ እና አባ አትናቴዎስ ሊቀ ጳጳሱ እባክህ አንተን ሁሉ ስለሚወድህ አንተ መተህ ብትናገር ምዕመናን ይረጋጋሉ ብሎት
ያንን የአትናቴዎስን ጥሪ ተቀብሎ ምእመናንን ለማረጋጋት ብቻ ወደ እስክንድሪያ ሄዱ። የሚደንቀው ነገር እስክንድሪያ ሄዶ አባ እንጦንስ መጥቷል ሲባል ህዝቡ ወረረው። በቃ መጥቶ ቡራኬ ለመቀበል ሶስት ቀን ሶስት ሌሊት እንቅልፍ ሳይተኛ እህል ሳይቀምስ በወረፋ በሰልፍ የሚመጣውን ሰው እየባረከ እየመከረ ሶስት ቀን ሶስት ሌሊት አደረ እና አባ አትናቴዎስ በጣም አዝኖ አባቴ እንደ ህዝቡ አጨናነቀ አደል አለው። ምክንያቱም እስክንድሪያ ንቅል ብሎ ነበር የወጣው እንጦንስ መጥቷል ሲባል እንደ ህዝቡ አጨናነቀ አደል አለው ሲለው፣ አይ በበረሃ ከሚፈታተኑኝ አጋንንት አይበዙም። እንግዲህ ተመልከት፣ አባ እንጦንስ ያን ሁሉ ህዝብ ነው በበረሃ ከሚፈትኑኝ አጋንንት አይበዙም ያለው። አንድ ሰው ጠባይ አቅቶህ ጥለህ ከሄድክ ትዳርን መንን አለው ብለህ እንዴት ነው በበረሃ የሚጠብቁ ያንን ሁሉ አጋንንት የምትቋቋመው? እንግዲው እና ይሄ በቃ ሽሽት ምናኔ ያንለውም ይሄ ሽሽት ነው እና ውጤታማም አይሆንም። እውነት ለመናገር መጨረሻም ክብር የሚያገኙበት አይሆንም። ስለዚህ ያንን ለይቶ ማወቅ፣ እዚህ ነገር ላይ ስንወስን የእኛን ፍላጎት ብቻ ማየት ተገቢ አይደለም። ራስ ወዳድነት ነው ይሄ። የእኛን ፍላጎት ብቻ ማየት ራስ ወዳድነት። ልጆች እኮ አሉ እዚህ ውስጥ፣ የትዳር አጋር አለ። እኔ ይህንን መርጫ አለው ብዬ ስወስን ግማሽ አካሌ ብዬ በትዳር ቃል ኪዳን አብሬው የኖርኩት ሰው አይመለከተውም ማለት ተገቢ አይደለም። የራሱ ጉዳይ ማለት ተገቢ አይደለም። እኛን እግዚአብሔር በእኛ ምክንያት አድርጎ ለእኛ አደራ የሰጡንን ልጆች መበተን፣ ለአንድ ቀንም ቢሆን መበተን ተገቢ አይደለም። እነዚህ የራሴን ፍላጎት ብቻ እንዴት ነው የምከተለው የሚለውን ነገር በደንብ ሰው ማጤን አለበት። የራሱንም የሆነ የሌሎችንም ሕይወት ፈተና ላይ የሚጥል ውሳኔ እንዳይወስን መጠንቀቅ አለበት። ሲጀመር ምናኔ ራስን ከመካድ የተነሳ መንገባባት ህይወት እንጂ ራስን ከመውደድ የተነሳ መንገባበት ህይወት አይደለም። ራስን መካድ ነው ምናኔ እንጂ ራስን መውደድ አይደለም። አሁን ይሄ ሰው አይ እኔ ትዳር ውስጥ ያለብኝን ኃላፊነት ወይም የትዳር አጋሪን ጠባይ ወይምን አልቻልኩትም አልፈልግም ወይም እኔ በቃ ምናኔውን ነው የምፈልገው ብሎ ጥሎ መሄድ ማለት ራስን መውደድ ነው እንጂ ራስን መካድ አይደለም። ይሄ የሚገባ አይደለም። ቅዱስ ጳውሎስም ማንም ከእናንተ መካከል ማንም የባልንጀራውን እንጂ የራሱን ጥቅም አይመልከት ይላል። በቃ ለራሱ ደስ የሚያሰኘውን ብቻ እኔን ይጠቅመኛል የሚለውን ብቻ የባልንጀራውን ይመልከት። እንደ ክርስቲያን ለራስ ብቻ ነገር ማሰብ፣ ለራስ ጥቅም ብቻ ማሰብ የሚያስገምት ነገር ነው። በዚህ በቆሮንቶስ መልእክቱም ስለ ፍቅር ባስተማረበት ቆሮንቶስ 13 ላይ ፍቅር የራሱን አይፈልግም ይላል። እንዴ እውነተኛ የፍቅር መገለጫ እኮ አንዱ ለሌላ መኖር ነው። የፍቅር መገለጫ አንዱ ለሌላ መኖር ነው። ለሌላ ፈቃድን፣ ለሌላ ፍላጎትን፣ ለሌላ ምኞትን መስዋዕት ማድረግ ነው። ያን ማታደርግ ከሆነ ራስ ወዳድ፣ ራስን ምትክድ አይደለም። ምናኔ ደግሞ ራስን በመካድ ካልተጀመረ፣ የትኛውም የክርስትና ተጋድሎ ራስን በመካድ ካልተጀመረ ግማሽ መንገድ ላይ ነው የምትቀረው። እና ለምንድን ነው የምትመንኑት? አሁን ትዳር ላይ ያለ ለምን ብለህ ብትጠይቅ፣ በቃ እኔ በቃ ይህንን ነው የምፈልገው እኔ። ሌሎቹስ የራሳቸው ጉዳይ። ስለዚህ የራሳቸው ጉዳይ ካለ ራስ ወዳድ ነው ይሄ። በክርስትና የራሴ ጉዳይ የሚባል ነገር የለም። እግዚአብሔር ይጠይቃል፣ የት ነው እገሌ ብሎ ይጠይቃል። ልክ ቃየል አቤልን ገሎት በመጣ ጊዜ ወንድም አቤል የት ነው ብሎት የለም። እንደዛ መንና የሄደችዋን ሚስት እኮ ባልሽ የት ነው ብሎ ይጠይቃል እግዚአብሔር። ባሏን እኮ ገለዋለች። አሁን የትዳር ህይወቱን ገላ፣ የህይወት መስመሩን ገላ፣ ራእዩን ህልሙን ገላ ነው የሄደችው። የት ነው ይላል ይጠይቃል እግዚአብሔር። ባልም ከሆነ ሄደው ሚስት የት ናት ይላል። የልጅነት ሚስቱን ሜዳ ላይ ጥሎ የልጅነት ሚስቱን ለንባ እና ለባዶ ቤት አሳልፎ ሰጥቷት እመንናለሁ ቢል እግዚአብሔርስ እንዴት ብሎ ነው የሚቀበለው? ማስተዋል አለበት። ፈቃድ ካገኘ፣ ስምምነት ካገኘ፣ ከትዳር አጋሩ ሙሉ ይሄ ቅሬታ የሌለበት ስምምነት ካገኘ እንደ ሞተ ተቆጥሮ እንደ ሞተ ተቆጥሮ ከዛ በኋላ ይመለከተኛል ብሎ ወደ እሷም ወደ ልጆቹም ወደ ንብረቱም መመልከት አይችልም። እንደ ሞተ ተቆጥሮ መሄድ ይችላል። ናፈቁኝ እያለ መመለስ አይቻልም። ከዛ በኋላ እንዴት ሆናችሁ በሚል ሰበብ መመለስ አይቻልም። እንደ ሞተ ነዋ። የሞተ ሰው በቃ በቃ እኮ ካለ፣ በለዚያ የገባህበት የመረጥከው ህይወት ውስጥ ተጠንቅቀህ መኖር የግድ ነው። ልክ የምናኔውን ያህል በዛ ህይወት የምንከፍለው መስዋዕትነት፣ እዛ ውስጥ የምናደርገው ትዕግስት፣ እዛ ውስጥ የሚኖረን ተጋድሎ፣ እዛ ውስጥ የምናሳየው ትህትና፣ እዛ ውስጥ ቢጎድልብን እንኳን እኛ ያንን በፍቅር መሙላታችን በራሱ በእግዚአብሔር ዘንድ አክሊል የሚያሰጠው ያንን ከዘነጋን አይሆንም። ስለዚህ የምናኔ ህይወትንም ሆነ የትዳርን ህይወት የመረጠ ሰው መጀመሪያ ለምን እንደመረጠ ቆም ብሎ ማስተዋል፣ ከመግባቱ በፊት ማየት፣ በሌላው ሰው ላይ ሲያየው ስላማረው ማድረግ የለም። እንደውም እንደው ሀሳቡን ለመጠቅለል እዚህ ማቴዎስ 19 ላይ ጌታን ይጠይቁታል። መፍታት ተፈቅዷል ይሉታል፣ አይቻልም ይላቸዋል። መፍታት አልተፈቀደም ይላቸዋል። ለምንድን ነው ሙሴ የፍቻዋን ወረቀት ሰጥቶ ይሸኛት ያለው? ይህን ያደረገ ስለ ልባችሁ ጥንካሬ ነው። እግዚአብሔር ግን ከቀድሞ ወንድና ሴት አደረጋቸው ይላል።
እንግዲህ ስለ ትዳር ሲናገር ወንድና ሴት አደረጋቸው የጌታችን መልስ የሚደንቅ ነው። ለአንድ ጥያቄ በጣም በአጭር ንግግር ሰፊ መልስ ነው የሚሰጠው እና ወንድና ሴት አደረጋቸው። በዚህ ንግግሩ አንደኛ እግዚአብሔር ያጣመረውን ሰው መፍታት እንደማይችል፣ ሁለት እግዚአብሔር ሲያጣምር አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ እንደሆነ፣ ሶስተኛ እግዚአብሔር ሲያጣምር ጾታ መደብ እንዳለው ወንድ ከሴት ጋር፣ ሴት ከወንድ ጋር እንጂ ጋብቻ ከዛ ውጭ እግዚአብሔር እንዳልሰራ፣ ከጥንት እግዚአብሔር የሰራው ይሄን እንደሆነ ዛሬ ተነስተው እንደሚሉት እንዳ ጸያፍ ነገር ነው ዛሬ የሚያደርጉት እንጂ ይሄን ሁሉ አሁን ጌታችን እዚህ ጋር በዚች ንግግሩ ይሄን ሁሉ መልስ ነው የሰጠ። ይሄንን ብሎ መፍታት አይፈቀድም፣ የልባችሁ ጥንካሬ ነው እንጂ ከዝሙት ምክንያት በቀር መፍታት አይቻልም ብሎ ሲናገር ሐዋርያት እንዲህ ከሚሆን የጋብቻ ነገር እንዲህ ከሆነ የባልና ሚስት ጉዳይ እንዲህ ከሆነ ቢቀር ይሻላል አሉ። በቃ ቢቀር ይሻላል፣ አለማግባት ይሻላል አሉ። አለማግባት ይሻላል ሲሉ ጥሩ ነው እሱ፣ እንደውም ልክ ናቸው፣ አለማግባት ነው የሚሻለው አላላቸው። እርሱም ለተፈቀደለት ነው አላቸው፣ ለሚችለው ነው፣ ለተሰጣቸው ነው እንጂ እሱም ለሁሉ የሚቻል አይደለም አላቸው፣ ለሁሉ የሚሆን አይደለም። አሁን የተሰጠኝ ምንድን ነው ብሎ መጠየቅ ምን ከመሆን ከመግባት በፊት ከገቡ በኋላ የባልና ሚስት ነገር ይሄ ነው እንዴ ይቅርብኝ ማለት አይቻልም። የክርስትና አንዱ የመንፈሳዊ ሰው ከእግዚአብሔር ጋር ቅርበት ያለው ሰው ከእግዚአብሔር ጋር ልቡናው መንፈሱ የሆነ ሰው በእግዚአብሔር መንገድ የሚሄድ ሰው አንዱ መገለጫው የጀመረውን መጨረስ ነው። ወኩሎ ዘገብረ ይፌጽም፣ በቃ የሚሰራው ሁሉ ይከናወንለታል፣ የሚሰራውን ሁሉ ይፈጽማል፣ የጀመረውን ይፈጽማል። የጀመረውን የማይፈጽም ከሆነ በጌታችን ይህንን የተማር እንግዲህ የእኛ መምህር ክርስቶስ አይደል? ከክርስቶስ በላይ መምህር የለንም እና ጌታችን የጀመረውን ፈጽሟል። ጀምሮ ያልፈጸመው ነገር የለም። ድህነተ ዓለምን የጀመረው ድህነተ ዓለምን ፈጽሞ ነው የሄደው። ያልፈጸመው ነገር የለም። ጀምሮ መተው የክርስቲያን ጠባይ አይደለም። ጌታችን የመጣበትን ነገር ፈጽሞ ካሳየን በኋላ ምንድን ነው ያለው? ግብረ ዘወሀብከኒ ፈጸምኩ አለ አባቱን። አባት ሆይ የሰጠኸኝን ስራ ፈጸሙ ፈጽሜ አከበርኩ ነው ያለው። እኛ የገባንበትን የህይወት መስመር የጀመርነውን ነገር መፈጸም ነው የክርስትና ጠባይ የክርስቲያን ጠባይ እንጂ እዚህም ወጥኖ መተው ደግሞ ይህን ትቶ ያኛውን መያዝ ያኛውንም ወጥኖ መተው ደግሞ ያንን ትቶ ደግሞ ሌላ ወጥኖ መተው የለም። አሁን እዚህ ትዳር አልሆን አለ ወደ ምናኔ፣ ይህን ትዳር ትቶ ደግሞ ምናኔው አልሆን ሲል ደግሞ ወዴት ወደኋላ ተመልሶ ወደ ትዳሩ እንዳይካሄድ ያበቃለት ይሆናል። ወደ ሌላ ትዳር ሊገባ ነው እንዴት ሊሆን? አንዳንድ ጊዜ ዲያብሎስ የተሰጠንን ህይወት በደንብ መኖር ሲያቅተን ያልተሰጠንን እንድንመኝ ያደርገናል። ይሄ ዲያብሎስ አደገኛ ፈተናው። እኛ ግን እግዚአብሔር የሚጠይቀን የተሰጠንን ህይወት በትክክል ኖራችሁታል ወይ ነው እንጂ ያልተሰጠንን አንጠየቅበትም። እና ዲያብሎስ የተሰጠንን ትዳር አሁን ትዳር ከሆነ የተሰጠን ያንን ትዳር እንደሚገባ መኖር ሲያቅተን ያልተሰጠንን ምናኔ ያስናፍቀናል። እዛም ስንሄድ ግን ያንንም ያበላሸዋል፣ አንኖረውም። ያንንም ከሁሉ ያጣ ነው የሚያደርገን በኋላ ህይወታችን ከሁሉ ያጣ ይሄ መሪ የሌለው መርከብ እንድንሆን ከመፈለግ። ስለዚህ የተሰጣቸውን ህይወት እግዚአብሔርን በጸሎት በመጠየቅ ነፍስ አባታቸውን በማማከር መምህራን ወንጌል የሚያስተምሩትን በመስማት ከትዳር አጋራቸው ጋር በመመካከር አብሮ በመጸለይ የጀመሩትን እንዲፈጽሙ ነው የምንመክረው። Water.